የውጭ ጉዳይ ሚኒስቴርና ተጠሪ ተቋማት ባሸባሪው የትግራይ ወራሪ ቡድን ለተፈናቀሉ ዜጎችና ለመከላከያ ሰራዊት 4 ሚሊዮን ብር የሚጠጋ የምግብ የአልባሳትና የቁሳቁስ ድጋፍ አደረጉ። የምዕራባውያን ጫና በዲፕሎማሲው ግንባር ከመመከት በተጨማሪ ባሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ዜጎች የሚደረገው ድጋፍ ተጠናክሮ እንዲቀጥል ሚኒስትር ዴሳዋ አምባሳደር ብርቱካን አያኖ ጥሪ አቀረቡዋል። ዳኝነት አማራ በቀጥታም በውክልና ኢትዮጵያ ለማፍረስ የሚደረገው ፕሮፖጋንዳና የዲፕሎማሲ ጫና የመከቱ ይገኛሉ። የውጭ ጉዳይ ሚኒስትርና ተጠሪ ተቋማቱ ሚኒስትር መስራቤቱና የተጠሪ ተቋማት ሰራተኞች ደግሞ ከዲፕሎማሲው ግንባር ባሻገር ባሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን ዜጎች ለመደገፍና ለማብረታታት ቁርጠኛ መሆናቸውን በሚኒስትር ዴታ አምባሳደር ብርቱካን አያኖ የተመራው ልዑክ በባህር ዳር ተገኝቶ አረጋግጧል። የህልውና ዘመቻው ተከትሎ የውጭ ጉዳይ ሚኒስቴር እና ተጠሪ ተቋማት ሰራተኞች ስንደግፍ ነው የነበረው። ከመጀመሪያው እንግዲህ በውጪው ዲፕሎማሲውን በዲፕሎማሲው መስክ እንታገላለን እየተፋለምን ነው። እኛም ዲያስፖራዎችም በውጪ ያሉ ኢትዮጵያውያን ትውልድ ኢትዮጵያውያንም ይሄንኑ እየደገፉ ነው ያሉት። አሁን እዚህ ስንገኝ በአካልስ ደግሞ ሄደን ለምንድን ነው ማንደግፈው ብለን በተለይ በግፍ ለተፈናቀሉ ወገኖቻችን ድጋፍ ለማድረግ ነው እዚህ የተገኘ ነው። የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ የውጭ ጉዳይ ሚኒስትርና የተጠሪ ተቋማት ሰራተኞች ባሸባሪው የትግራይ ወራሪ ቡድን ለተፈናቀሉ ዜጎችና የመከላከያ ሰራዊት 4 ሚሊዮን ብር የሚጠጋ የምግብ አልባሳትና ቁሳቁስ ድጋፍ ማድረጋቸውን ተናግረዋል። የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። እንግዲህ የተለያዩ አልሚ ምግቦች፣ ያዋቂ ምግቦች፣ የህፃናት ምግቦች፣ ልብሶች፣ ቁሳቁሶች፣ የቤት እቃዎች፣ የሴቶች ንጽህና መጠበቂያ እነዚህ ቁሳቁሶች በቂ ሆነው አይደለም ግን ደግሞ አብረናችሁ ነን የሚል የአብሮነት ማሳያ ምልክት ወይ መልእክት ይሆናል ብለን ነው። ከመጀመሪያው እንግዲህ ሰራተኛው ከደሞዙም ዲያስፖራው በቀጥታ ወደ ሀገራዊ ድጋፉ ለተፈናቀሉ ወገኖች እርዳታ እያደረገ ነው ያለው። ሰራተኞቻችን ደግሞ እንዲሁ ከመጀመሪያው እስካሁንም ድጋፍ እያደረጉ ነው ያለው። አብረናችሁነን አብሮነታችን ይቀጥላል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ያሱ መስፍን የውጭ ጉዳይ ሚኒስትርና ተጠሪ ተቋማት እያደረጉት ያለውን ጥረትና ድጋፍ አድንቀው አሁንም ባሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸው ዜጎች ቁጥር እየጨመረ በመሆኑ ርብርቡ ተጠናክሮ መቀጠል እንዳለበት አሳስበዋል። የውጭ ጉዳይ ሚኒስትርና ተጠሪ ተቋማት በዲፕሎማው ዘርፍ እያደረጉት ያለ ትግል ከፍተኛ ነው። ከዛም ባለፈ እዚህ ድረስ መጡ ወገናችንን ያሉባቸውን ሁኔታዎችን እናያለን የነሱ ቁስላችን ነው ብላችሁ በመምጣታችሁ አሁንም በክልሉ መንግስት ስም ምስጋናችን ማቅረብ እንፈልጋለን። አሸባሪ ህወሓት ቡድን በፈጠረብን የብሪት ወረራ ምክንያት ከ2.3 ሚሊዮን በላይ ህዝብ ተፈናቅሏል። አሁንም በቀጣይ እንግዲህ አሸባሪ ህወሓት ቡድን ይዟቸው በነበሩ አካባቢዎች ከ7 ሚሊዮን በላይ ህዝብ ድጋፍ ይፈልጋል። እንግዲህ ከዚህ ከተፈናቀሉት ጋር ከ9 ሚሊዮን በላይ ህዝብ ነው ድጋፍ የሚያስፈልገው። ስለዚህ እስካሁን ከሰራ ነው በላይ የቀጣይ ስራችን ምን ያህል ከፍተኛና ልክ አስጨራሽ እንደሚሆን ገምተን በርካታ አካላት ርብርብ ሊያደርጉ ይገባልና አሁን ያደረጋችሁት ርብርብ መልካምና አበረታች ነው። በቀጣይም ይህ አይነት ድጋፋችሁ በመልሶ ማቋቋሙ ሀጎናችን ሆናችሁ እንደምታደርጉት እምነታችን ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ የተጠሪ ተቋማት ሰራተኞችና ታዋቂ አርቲስቶች በባህር ዳር ተገኝተው የመከላከያ ሰራዊትን አበረታተዋል። የራት ግብዣም አድርገዋል።